ስሜ ብሮኬሽ ጥላ ይባላል። ሳሊ ነኝ። አንዱ የህይወቴ ቃና ለውጥ የጀመረው የመጀመሪያውን የስዕል ኤግዚቢሽን ባዘጋጀው ጊዜ ከልጅነቴ ጀምሮ የነበረኝም ፍላጎት በግንዛቤ ውስጥ በማስገባት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክለኝ የክብር እንግዳ አድርገው ጋብዘዋቸው ሰርፕራይዝ አድርገው ነበር እና እሱ ለእኔ በጣም ትልቁን ደስታ ያገኘውበት ቀንና የህይወቴን ቃና የጀመረበት ቀን ነበር።